ሀይ፣ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ሉላ ነኝ። ዛሬም ወደ ኪችን ጎራ ብያለሁ። ዛሬ ደግሞ በጣም ቆንጆ የሚጣፍጥ በጣም የምትወዱት ቡጥጫ በቀለለ ዘዴ እንዴት አድርጌ እኔ ቤት እንደምሰራ አብረን ሆነ እናያለን። የምትወዱት ነው፣ እርግጠኛ ነኝ ትወዱታላችሁ። በተለየና ድሮ ከምናውቀው ለየት ባለ ዘዴ ነው የምሰራ፣ ይጠቅማችኋል ብዬ ስላሰብኩኝ ነው። በዚህ አጋጣሚ ደግሞ ባለፈው ቪዲዮዬ መልካም ኮመንቶች የጻፋችሁልኝ እግዚአብሔር ይስጥልኝ፣ ያበረታታችሁ፣ ሼር ያደረጋችሁ፣ ላይክ ያያችሁልኝ በሙሉ እግዚአብሔር ያክብርልኝ። አሁንም ይህንን ቪዲዮ አዲስ ሆናችሁ ወደ እኔ ቻናል የምትመጡ ሰብስክራይብ አድርጋችሁ ኦል የምትለውን በመጫን የዘወትር ቤተሰቡ እንድትሆኑ በትህትና እየጠየቅኩኝ እንዲሁም ሁልጊዜ የምታዩልኝ ደግሞ እንደተለመደው ላይክ ሼር በማድረግ አበረታቱኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ወደ ግብአቶች ጥጫዬን ለመስራት የሚያስፈልጉኝ ግብአቶች እዚህ ጋር የሽምብራ ዱቄት አለኝ፣ ውሃ፣ የተፈጨ የነጭ ሽንኩርት፣ ቃሪያ፣ ቲማቲም፣ ዘይት፣ ስፒናች፣ እርድና ሽንኩርት። በእነዚህ ግብአቶች በጣም ቀለል ያለ ለየት ያለ አብረን እንሰራለን። ብዙ ጊዜ የሽምብራ ዱቄቱን አገንፍተን ነው የምንሰራው። እኔ ግን ዛሬ በተለየ በጣም በፈጣን እንደገና ደግሞ በጣም የሚጣፍጥ ቆንጆ አይነት ሰርቼ አብረን እናያለን ማለት ነው። አብራችሁን ቃሪያዬንም በዚህ መልኩ ዱቄቴንም የሚበቃኝን አውጥቻለሁ። ስፒናቼንም አጥቤ አምጥቻለሁ። ቲማቲሜም እንግዲህ አከታተፌ ጎረድ ጎረድ አድርጌው ነው፣ በጣም ትልልቅ አድርጌ ከትፌ ያለው። አሁን ለመስራት መጥበሻዬን አግልና ዘይት በመጨመር እጀምራለሁ። የከተፍኩት ጊዜ ለመቆጠብ ብዬ ነው። አሁን ዘይት 1 2 የሾርባ ማንኪያ የሚሆን ይበቃናል። እኔ የምጠቀመው ደግሞ ግሬፕ ሲድ ኦይል ነው እና ያልበዛን ያደረግኩት። አሁን ዘይታችን ጋል ሲልልን የከታተፍናቸውን እንጨምርና በዚህ መልኩ እንድትሞክሩ ትፈልጋለሁ። በጣም በጣም ብስኩት ብስኩት ነው የሚለው፣ በጣም ነው የሚጣፍጠው። እንደገና ደግሞ ጊዜ የሚቆጥብልን ሽንኩርቴን እጨምራለሁኝ። ቀስ ብለን በጣም ቆንጆ ምግብ ነው የምሰራው። ሽምብራ ዱቄት ነው፣ በቀዝቃዛ ውሃ ነው፣ ምንም ሙያ አይፈልግም። በእንደዚህ በዊስክ አድርገን ካረግነው አይጓጉልብንም። እዚህን መታውና ሬዲ አድርጓለሁ ማለት ነው። እርዱንም እዛው ነው የምጨምረው እኔ። አሁን ደግሞ እርዱን እጨምራለሁ እዛ አብሬ አንድ ላይ መተዋለሁ ማለት ነው። ምንም ችግር የለውም። እላይ የምናቁላላው ላይም መጨመር እንችላለን። ትወዱታላችሁ። በጣም ቆንጆ አሰራር ነው። ሞክሩት ነው የምለው። ቀላል ነው። ሽንኩርቱን እንግዲህ ላይክ ለ1 ለ3 ደቂቃ ለብቻው ጠብሸዋለሁኝ፣ ብዙ እንዳይበስልብን። ቲማቲሜን አረጋለሁ፣ ቀጥዬ ቃሪያውንም እጨምራለሁ ማለት ነው። ጨው እንደሚያስፈልገው እንጨምራለን አይተን። አሁን የበጠበጥነውን የሽምብራ ዱቄቱን እንጨምራለን እና አንድ ላይ እናበስለዋለን ማለት ነው። እሳታችንን ትንሽ እንቀንስና ይሄንን አንድ ላይ በደንብ አርገን እንጠብሰዋለን። ቀስ አርገን እያገላበጥን እናበስለዋለን። አሁን የተፈጨ ነጭ ሽንኩርት አደርግበታለሁ። ሌላ ምንም ብዙ ቅመም አልጠቀምም። ቅመም ስናበዛም ለጤና ጥሩ አይደለም። አሁን ይህንን ቀስ እያልኩኝ ምንም ውሃ አልጨምርም። ምንም ነገር ራሱን በራሱ እንዲፈረፈር እንጠብቀዋለን ማለት ነው። እዩት፣ ማገንፋት አያስፈልገን። ሽንኩርቱ፣ ቃሪያው ደግሞ ስንበላ አፋችን ላይ ቀርሽ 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 ሲል ነው የቡጥጫ ጣዕሙና እዩት እንዴት እንደሚያምር። አሁን ስፒናቼን እጨምራለሁ ማለት ነው። በስመ አብ ሽታው ራሱ ልዩ ነው፣ ልነግራችሁ አልችልም።
ይህንን ምግብ ሰርታችሁ ሞክራችሁ ትመርቁኛላችሁ። በእውነት በጣም ነው የምትወዱት። አዎ ተመልካቾቼ፣ የውላችሁ እንዴት እንደሚያምር በትንሽ ዘይት ሙጥጫውን ሳናቦካ ቲማቲማችን፣ ሽንኩርታችን እንዳለ ሆኖ ስፒናቹም በጣም በጣም የሚያምር ቆንጆ አሰራር ሰርተናል። ይሄንን ቡጥጫ አሰራር ሞክሩት፣ ትወዱታላችሁ። በጣም በጣም ነው የሚያምረው። በዚህ አጋጣሚ ሰብስክራይብ፣ ሼር፣ ላይክ ለምታደርጉልኝ እህት ወንድሞቼ በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አሁንም ህብረታችሁ አይለኝ። ስታበረታቱኝ ጥንካሬዎቼ ናችሁ እና አበረታቱኝ። ይሄን የመሰለ በጣም ቆንጆ የቡጥጫ አሰራር ይኸውላችሁ፣ ቲማቲሙ፣ ስፒናቹ፣ ሽንኩርቱ ብዙ አልበሰለም፣ ብስኩት ብስኩት ነው የሚለው። አሁን ይበቃዋል ማለት ነው። እሳታችንን እናጠፋና ገበታ ላይ አድርገን ደግሞ ተመልሰን እንገናኛለን። እንዴት እንዴት ያማረ በጣም ቆንጆ ቆንጆ የሆነ የብጥጫ አሰራር ነው። ትወዱታላችሁ። በዚህ መልኩ ሞክሩ። ይህን የመሰለ ያማረ ብጥጫ ሰርታችሁ ተመገቡ ነው የምለው። ዋው ተመልካቾቼ፣ የወላችሁ ይሄን የመሰለ በጣም ያማረ ቆንጆ ሙያ ነው ይዤላችሁ የመጣሁት። ቡጥጫ ነው፣ እንዴት እንደሚያምር ኢቭን ለቁርስ ግብዣ ምናምን ካላችሁ የእንቁላል ፍርፍር አድርጋችሁ ማቅረብ ይቻላል። ይሄን የመሰለ ያማረ በጣም ዘናጭ ምግብ ሰርታ ተመልካቾቼ፣ እንግዲህ ዛሬ ደግሞ ይሄን የመሰለ በጣም የሚያምር ለአይን ብቻ የሚማርክ ሲበሉት ደግሞ ብስኩት ብስኩት የሚል በቀለለ ዘዴ ኖርማሊ ቡጥጫ ስንሰራ አገንፍተን እንደገና ደግሞ ብዙ ዘይት ይወስዳል። ይሄ ግን ቅልል ያለ ጊዜ ቆጣቢ እንዲሁም ደግሞ በጣም ጣፋጭ የሆነ የቡጥጫ አሰራር ነው። ሰርታችሁ ሞክሩ እያልኩኝ ስለ ጊዜያችሁ እጅግ አድርጌ እያመሰገንኩኝ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ሉላኔ ሀገራችንን ሰላም ያርግልን፣ በያለንበት ሰላም፣ ፍቅር፣ ጤና እንሁን እያልኩ የምሰናበታችሁ በድጋሚ ነኝ። ደህና ሁኑልኝ።